كوران تامل كاتو تشاتشن دم سنو تاتشو علي كيتو بيا اورتو ستارو بيتر ستان تلوجين مترال في اللاتشيو زين ابي تا كريستيانو كازين اوشكا ماركوس تبا كابر تشوكو يالو كنيا غارهم به قوات من غير كتشو متنا وده كفا هاگر سبكت يتمد دوت بكر موسم اتشو ابا حالي يسوس من قستو كردوسين ورسياس كمتون يا عمستقان اتقر بمتكم يهي كرستات اياكي اتشون اقربو يهي كرستات ابدا بياتشون مقابي تاسر كنو لتشاسر عمستام تمرت يهي كردوسين ورسوان نصافي بسعونا بيتروس دوكتر يتقبلو اتشو سيهون ابا حالي يسوس يهي كرستات ابدا بيبن باب اسم متوال بس ما ابولو من فس كدوس اهدو امدا لأنهم يقولون أنهم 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 يتلايو منفزاوي اغلغلوچون سابركت يقويو سون بقرب غزي كقدوسن ودودوس اوقنا وجي بتدرغو بيسقوبوس نشو مثلا يتساتف مونا يتاوقال بزي مكنيات يتفطرون شجر لمفتات منغستنا غير شماغلوش بكون وي يتدرغو بيكادي 8 2015 ام ود ارق سمنمنت تدرس سيون انيم يتدرسون ارق سمنمنت يالا منم تقاومو يتقبلكم هوننا كزيهم بالا كقدوس نودوس بيچا يمتلالفون ماننياو ممرانا وسانه يمقبلنا تكباراوي يميادرك مهونن ياساوكو بتفطرو شجر بتكريستاننا حزب كريستانو سلاسازنكو يقرتا انددرجلني بتالاك تيتنا يتيقالو كمنفساوي سلامتا غرا قوموس ابالي በመከተልም ልብ ያለው በቤተክርስቲያን ነው በቤቱ እንድጸና እርዱኝ ብሏል ያደኩትም በቤተክርስቲያን ነው አሁንም ልብ ያለው በቤተክርስቲያን ነው ወለፊትም መኖር የሚፈልገው በቤተክርስቲያን ነው በህይወት ዘመኑ ብዙ ውጣ ወረዶች ያጋጥሙታል በህይወት ዘመኑም እንደዚህ ያለ ነገሮች አሁን ከምንም በላይ ደግሞ አባቶቼ እጆቻችሁን ዘርግታችሁ በቤተክርስቲያን ያንተና አትበላችሁ ስለተቀበላችሁ ያመሰገንኩ በጸሎታችሁ ለግዚአብሔር በቤቱ እንደጸና እንድትረዱኝ እየጠየቅኩ ስላደረካችሁን ጥሪና ስለተቀበላችሁኝ በልዑል እግዚአብሔር ስም አመሰግናለሁ እግዚአብሔር ይስጥልኝ በጸሎታቸውም ደብዳቤውን ተቀብለው ካነበቡ በኋላ ለቅዱስ ሲኖዶስ በማቅረብ የሚገባውን ቀኖና እንዲሰጥ ይደረጋል ብለዋል አሁን እንግዲህ ሂደቱን እርሶ እንግዲህ ወደ ከፋ ሀገረ ስብከት ስለሆነ ያሉት ቀኖናውትና ሊያድርጉ የሚገባውን ነገር በሊቀ ጳጳሳት በኩል እንዲሰጥዎት እናደርጋለን ሄደቱ የነበረው እናንተ እዚህ መጣችሁ እንዳስረከባችሁ እኛ ነገጧት ቅዱስነታቸውን ወስደን እሳቸው ቡራኪ ያስቀብለን ከዚያ እሳቸውም እየሰጡትን ተቀበለው መህር ነበር እና ደግሞ የእናንተንም ችግር እንትስላል ለዳብዮን ተቀበልና ለቅዱስነታቸው እሰጣለሁ ቅዱስነታቸው ለሊቀ ጳጳሳቱም እየሰጡትን ትዛዝ ተቀበለው እርሱ ሊያድርጉ የሚገባውን ነገር አድርገው ወደ ስራው ይመለሳሉ ዘንሳዋትንና ቀኖናዎችን ሲጨርሱ በጽነታቸው አክለውም የማይሳሳት የለም ትልቁ ነገር ከስተት መንገድ መመለስ ነው ይልቁንም የቤተ ክርስቲያን ጥሪ መቀበል ደግሞ የበለጠ ክብር ነው ብለዋል እንዳሉት በሰው ልጅ ህይወት ውጣ ወረዳለ እንዳንደዚህ ይሆናል ምንለው የማይሆን ነገር ውስጥ እንገባለን በቅንነት ያስአስበን ብዙ ጊዜ ቅን ያልሆነ ነገር ይገጥማናል እና ይሄ መቼም በሰው ህይወት ውስጥ ያለ ነገር ነው ግን ደግሞ አይ ይሄ ነገር ለኔ አይሆንም ብሎ ወደ ወነት መመለስ ትልቅ ነገር ስለሆነ አሁንም እንዳልኩት ቤተክርስቲያን ሰው አልተረፋትም በተለይ ትምርት ቤት ይሄዱ ሰዎች ትምርት ቤት ይዋሉ ሰዎች መነኮሳት ራሳቸው ለእግዚአብሔር የሰጡ ሰዎች ውድ ናቸው በቤተክርስቲያናችን ሰውም ያቃሉ ስለዚህ አሁንም እግዚአብሔር ፈቃዱ ከሆነ አሁን በዚህ መልኩ ያገኙት ነገር ነገ በክብር ሊያገኙት ይችላሉና ቤተክርስቲያን ደስተኛና ስለተመለሱ እግዚአብሔርን አመሰግናለን ስለዚህ እግዚአብሔር ክርስቶ ጋር ይሁን አሁንም እግዚአብሔርን አመሰግናለን እናንተም ይዛችሁ የመጣችሁ ወንድሞች እግዚአብሔር ይባርካችሁ እንግዲህ ሌሎችም ወንድሞች አባቶች በዚህ ቢጠቀሙ ደስ ይለናል በመለያየት የሚገኙ ጥቅም ስለሌለ ልዩነት ያደክማል እንጂ አያበረታም አንድነት ግን ብርታት ነው ትዝለኛል ቅዱስ ፓትርያርካችን እኛ ከስደት በመጣን ጊዜ ኃይላ ግንተናል ሸክማችን ወርዷል ብርታታ ግንተናል ብለው የተጠቀሙት ቋንቋ ትዝለኛል
دستنيوش نن هيلاقين تنال شكماتشن وردوال يميل نقدر سنقروال أهونم إني عندي شكم وردوال زاري لاني لبيتك شان من دزيهو مكنياتو مليت ترونا قرار اللهم سبراتنو يبيتك شان سبراتنو ياند سو مليت يبيتك شان سبراتنو ياند سو ممتعدمو يبيتك شان تقنانو سلازي إجزابير النامسة قنالن إجزار تقا كرسو غاريهون أبا هادي يسوم قدائيو كتاكسة جمرو بهم مكنيات بهكمنا لا يمكين بيهونم እድሉን ዳመልጠኝ ህክምናና ቋርጬ ነው የመጣውትና በእኔ አዘናችሁ ሁሉ ይቅርታ አድርጉልኝ ሲሉ በአማርኛና በከፈኛ ቋንቋ ተማጽነዋል። በተፈጠረው ነገር ያሉ ሰዎችም ሁሉ ያው ሲያለቅሱ ሲጨነቁ ወደ ቤትም ብጡ ሲጠየቁ ነበርና በዚህ ምክንያት ቤት ቆይቼ ያው የተጠራውን ጥሪ ወይም ከዚህ እርቅ ያንን ሰማው እና ግን በተለይ ሜዳም የተከታተልኩ ነበርኩም ያሉ ሰዎች ነገሩኝና ህክምና ላይ ነበርኩኝ እና ህክምና ላይ ነበርኩኝ ህክምናይም አላለቀም ነበር ያ ነው ሁንም እንትን ያለኝና ሳን ያንጫልደርስ ጊዜው እንዳልፍብኝ መጠቀም ስላልለብኝ በየ ነው ያው ይሄን እግዚአብሔር እንደ እግዚአብሔር ፈቃድ ከዋት ጀመረ ተጉጂ ያደረፍት በዚህ ደርሼ ይሄንን ይቅርታ ደብዳቤ ለማስገባት የወጋሁት ማለት ነው። የርሽ ወጎተት ነባ ታአቢንቱና ታገታ አይኒታሾ አዛኔታሾ ኤፒታሾ ቤተ በደለ ወጣተ ነው ወደ ይሉን ይውለተተ ይእብች ወደ ይሉን ቶክ ኤፒ አዛኔት አሾ ቡላ ቤተና እቶሽቺ ጸሎቶ ባረከቶቻም እቶ ቆለስ ቆሎ ታገነ ማርያም እቶ ቆለስ ቆሎ የሪንቶ ቆለስ ቆሎ ሀናታ ነው እቢበችና ወደንግልታለን ከግበገት ያኑን እብሳቶ በደአና ሄን አዲስ አበባ አየር ኃይሎና ሲኖዶሶች ግዳ ታግታ ነው ሄነው አሞኑን ገታ ነው ክሾን ያግ ከጦንቀችና ያው ቀባለተተ አሮችን ወጣከ ነካፊ ህዝቦች ነበሻ በድም ወጭ በጋተና በሺ ገተት ቆዶች ወንታ ገተቶ ሙና ያው እብብትኖታ አዛኒት እቶሽች ኤፒ እቶሽች ጽሮቶ ዋይት ቆዶች የሪም በገነ ማርያምንቡ እቶሽች ሹኖታ አነ ባራያ ሻሃኑ ገት እቶሽች ወጣ የሪ ሙሎንምባ ታው እቶሽች ግርቶ ግደታነ እቶሽታች ይቅርቶን ገዶት ሹኖና እምሮና ይክትኖና ባረከቶን ኑጋጨሞች የርች ዳጎቱ ነበ ያበና የር ዋበት ነጾሞን ሹኖና ይክትኖና በ ዳመሞች የርን ቆላበና ህንጾሞን ሰላሞና ሀናች ሻሸካዎች በችት የር ወጣ ማደካሞ ኖብልኖና ቢበችምውች ዳጎቱ ነበ ያበና ታይ ባቶን እብን ቃብኖና እብን ጨቸው የርምባ ተሽዋይቶች የሰሜን ወሎ ሀገረ ስብከት ሊቀጳጳስ ብፁዓን ኤርሚያስ ከኦሮሚያ ክልል ተፈናቅለው በድሬዳዋ ቃጃራ መጠለያ ተጠለው የሚገኙ ወገኖችን በመጎብኘት እርዳታ ሰጥተዋል። ብፁዕነታቸው በመጠለያው የሚገኙ አረጋውያንና ህፃናት በከፋ ሁኔታ ላይ እንደሚገኙ በመግለጽ ኢትዮጵያውያን የእርዳታ እጃቸውን እንዲዘረጉ አሳስበዋል። ሰናይት ባንት ብዙ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀጳጳስ ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በድሬሩቃ ጃራ መጠለያ ጣቢያ የሚገኙ ወገኖችን ጎብኝተዋል። በጉብኝታቸው ወቅት ሀገረ ስብከቱ የ100 ሺህ ብር ድጋፍ ማድረጉን የገለጹት ብፁዕነታቸው ሽማግሌዎች እናቶችና ህፃናት በከፋና ኗር ውስጥ በመሆናቸው በጎ አድራጊዎች ለጋሽ ድርጅቶች አስቸኳይ ድጋፍ እንዲያደርጉም ጥሪ አቅርበዋል። በጊዜያዊ መጠለያ ውስጥ የሚገኙ ዜጎች አኗኗራቸው ልብ ሰባሪ በመሆኑ መንግስትና መንግስታዊ ያልሆኑ ድርጅቶች እንዲሁም የማህበረሰብ አንቂዎች ማህበራዊ ኃላፊነታቸውን እንዲወጡ አባታዊ መልእክት አስተላልፈዋል።
ከተለያዩ የኦሮሚያ ክልሎች ተፈናቅለው በሰሜን ወሎ ዞን ብቻ 47000 ወገኖች በጊዜያዊ መጠለያ ጣቢያ እንደሚኖሩና ከዚህ ውስጥ ድሬሮቃ ጃራ መጠለያ ጣቢያ የሚገኙት 10000 የሚጠጉ መሆናቸውን ከዞኑ ምግብ ዋስትና ጽፈት ቤት የተገኘው መረጃ ያመለክታል። በጉራጌ ሀገረ ስብከት በቻ ወረዳ በወራና ቱባ ቅዱስ ባለወልድ ቤተክርስቲያን የአመታዊ የደብረ ዘይት በዓል ታቦተ ሕጉ በማውጣት ተከበረ። ሌኒ ክፍሌ ተጨማሪ ያላት። በጉራጌ ሀገረ ስብከት በቻ ወረዳ በወራና ቦቱ የቅዱስ ባለወልድ ቤተክርስቲያን ነው። ታዲያ በዚህ ደብር የአብይ ጾም አምስተኛ ሳምንት ደብረ ዘይት በድምቀት ተከብሮ ውሏል። ስሜ አቶ ትልቁ ለማ ይባላል። የመጣሁት ከአዲስ አበባ ነው። የተወለድኩት እዚሁ ወራና ቱባ ቀበሌ ሲሆን አሁን ነዋሪነቴ ግን አዲስ አበባ ነው። ያው ቤተክርስቲያኑ ሲመሰረት ጀምሮ ከመስረታው ጀምሮ እዚሁ ነበር የነበርኩት እና በ 2004 ዓመተ ምህረት ሰኔ 24 ቀን ቤተክርስቲያኑ ቅዳሴ ቤቱ ተከብሮ ይኸው ዛሬ እስካለንበት ድረስ አገልግሎት እየሰጠ ይገኛል። እና አካባቢያችን ቀደም ሲል የ 40 50 ደቂቃ መንገድ አስከሬን ተሸክመው ይሄዱ ነበር። ያንን ህዝቡን ለመታደግ አስከሬን ከመሸከም ለማዳን አቡነ መልኬ ጸዲቅ ጠይቀናቸው በሳቸው መልካም ፍቃድ በህይወት እያሉ እና ህዝቡ ቃል እግዚአብሔር እንዲሰማ ብለን እንጨት ስር መምህር ስጡን ብለን ስንጠይቃቸው አይ የህዝቡ ፍላጎት ይሄን ያህል ጥሩ ከሆነ እኔ እንጨት ስር ዋርካ ስር ቃል እግዚአብሔር እንዲሰጥ አልፈቅድምና መቃኞ ቤተክርስቲያን ስሩ ብለው አዘውን በሳቸው መልካም ፍቃድ ያው በ2004 ዓመተ ምህረት ይሄንን ቤተክርስቲያን መስራት ችለናል። ያካባቢው አባውራዎች እንደነገሩን በዚህ አካባቢ በብዛት የእስልምና እምነት ተከታዮች የሚገኙ ሲሆን 70 አባውራዎች ብቻ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን የሚከተሉ መሆናቸውን ነው የገለጹልን። ጠቅላላ አንድ ላይ ሲቆጠር እስከ 140 120 ይደርሳል ብለን እናስባለን። ጠቅላላ እዚህ ቤተክርስቲያኑ ህፃናትም ጭምር እየተገለገሉ ያሉት እኔ በቁጥር እስከ 120 ድረስ ይደርሳሉ ብዬ አስባለሁ። በአባውራ ደረጃ በትክክል 70 ይሆናል ብለን እናስባለን። 70 አባውራ ይኖራል። ታዲያ እጅግ የሚያስደንቀው በሌሎች የገጠር አብያተ ክርስቲያናት የሚታየው የቅዳሴ መስተጓጎል በዚህ ደብር ግን ፈጽሞ ተከስቶ እንደማያውቅ ነው የገለጹልን። በአሁኑ ሰዓት ቤተ ክርስቲያኑ በጥሩ ሁኔታ እየተገለገለ ይገኛል። አንድም ቀን ቤተ ክርስቲያኑ ከተመሰረተ ጀምሮ ቅዳሴ ታግሎ አያውቅም እና ጥሩ አገልግሎት እየሰጠ ህዝቡን በደንብ እየተገለገለ ይገኛል። ካህናቶቹ ሶስት ካህናት አሉን። አንድ ከሰሜን የመጡ ናቸው። ሁለቱ እዚሁ አካባቢያችን የፈሩ ካህናት ናቸው እና በሶስት ካህን እየተገለገልን ነው። ሌላው ያው በወር ሁለት ቀን ባሏልድ እና ተክልዬ በየቀኑ ደግሞ ያው እግዚአብሔር ፈቅዶ ኪዳን ይደርሳል። የማርያም የገብርኤልና የሚካኤልም ቀን ይቀደሳል እና ጥሩ አገልግሎት ላይ ነው ያለው ማለት ይቻላል። እንግዲህ ለዚህ ቤተ ክርስቲያን እኛ እንደውም ገዳም ነው ብለን የምንለው ለዚህ ቤተ ክርስቲያን ሲጀምር ጀምሮ ትልቅ ስራ የሰሩት የምንደብር የረሸ ማርያም አስተዳዳሪ ሊቀ ስዩማን ቀሲስ ምንተስሎት ኃይሌ ከመሰረት መጣል ጀምሮ እስካሁን ሰዓት ድረስ አገልግሎት በመስጠት በየጊዜው በአመት ሁለት ጊዜ ሶስት ጊዜ ሱባኤና ምህላ በማድረግ በጣም ትልቅ ስራ የሰሩልን አባት ናቸው ብዬ እላለሁ። አቄ ሊቀ ስዩማን ቀሲስ ምንተስሎት ኃይሌ ይባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት በቻሃ ወረዳ የእምድብር የረሸ መንበረ ፀሐይ ቅዱስ ማርያም ቤተክርስቲያን አስተዳዳሪ ነኝ። አሁን ያለንበት የቦራ ቅዱስ ባለወልድ ቤተክርስቲያን ነው።
يتمسرتو بولت شي عرات تامة تمرتنو بمسرت عوقت ينبرو جقبت عم فتانينا وطاوراد يبزابت بوتاوم بطلعي عملكو ينبرا بيتسب ينبرا بتاكاوي سلنبرا يعن بوتا استقاقلو عقنتو زي بوتا لمادرس كفتن ياوت عورد عدرغن بطال بطلعي عدس عبا يمبكنيو ياكاويو تاولاجوج بغنزبم بغلبتم بغيزيم بزود رت عدرغو بزود اكمو بزود لفتو ይህንን የምታዩና አሁን የምታዩትን ቤተክርስቲያን ለመመስረት አስችሎናል ማለት ነው። ከዚህ በፊት ያው የሚያስተምርን ማን ነበር እና ከጃቱም ቅዱስ ጊዮርጊስ ቤተክርስቲያን ከኛ በብቃት የሚሻሉን መምህራኖች አሉ ወንድሞቻችን እነሱም እተስተምሩናል ከወልቂጤ ዩኒቨርሲቲ ብዙ መምህራኖች መጥተው በሁለት ሳምንት በወር አንድ አንድ ሲመቻቸው በሳምንት መጥተው ያስተምሩናል ማለት ነው። የተከበራችሁ ተመልካቾቻችን ለዛሬ ያዝናቸው ዜናዎች በዚህ ፈጸም ከቀሪ ኢትዮጵያ ኦርቶዶክስ ታሪ ቤተክርስቲያን ቴሌቪዥን ዝግጅቶች ጋር ቆይታ እንድታደርጉን ጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ መልካም ጊዜ።